ኢትዮጵያ ዘንድሮ በዓለም አቀፍ ደረጃ የተቋቋመችው ጫና የተቋቋመችው ግፍ የተሞላበት ጫና ምስጢር አንድ መሆንና የሀገርን ጉልበት አቅም ማንቀሳቀስ ይቻላል በሚል ጽኑ እምነት ነው። ለብዙዎች ምስጢር እንዴት ቻላችሁት ነው። የመቻላችን ምስጢር ፈጣሪያችንና ህዝባችን ነው። በፈጣሪ ታምነን ህዝባችን አስተባብረን ከሰራን የማናሸንፈው ጠላት፣ የማንሻገረው ገደል፣ የማንወጣው ተራራ አይኖርም። ኢትዮጵያውያን ግዴላችሁም፣ ቀልባችን ሰብሰብ አድርገን በዘር በሃይማኖት በፖለቲካ አመለካከት ባልባሌ ወሬ በፌክ ኒውስ መባላቱን ትተን በማንግባባቸው ጉዳዮች እየተከራከን እየተወያየን ነገር ግን በሚያግባባ ናሽናል ኢንትረስት ጉዳይ በሀገራዊ ጉዳይ አብረን መቆም ብንችል ኢትዮጵያና ረሃብ ኢትዮጵያና እርዳታ የሚለያዩበት ጊዜ አጭር ይሆናል።